ሰላም ጤና ይስጥልን ተመልካቾቻችን ዋሽንግተን ዲሲ ኢሳት ስቱዲዮ የሳቱን አበይት ዜናዎች እየቀርብ ያለው መሳይ መኩን ነኝ። ኢትዮጵያ የአባይ ግድብ የመጀመሪያውን አመት ሙሊት በተሳካው ኔታ ማከናወኗን አስተውቀች። ከጠቅላይ ሚኒስትር ጽፈት ቤት ማምሻውን የወጣ መግለጫ ላይ እንደተመለከተው ባለፉት 2 ሳምንታት በነበረው ጥሩ የዝናብ ስርጭት የተነሳ በቂ ውሃ ወደ ግድቡ መግባት በመቻሉ ከግድቡ አናት አልፎ መፍሰስ መጀመሩ ተረጋግጧል። ለኢትዮጵያ ወሳኝ ምዕራፍ የሆነው ይህ የግድቡ የመጀመሪያ አመት ሙሊት በአባይ ግድብ ኢትዮጵያ ለምታል ለመው ግዙፍ የኤሌክትሪክ ኃይል ማመንጨት ከፍተኛ ሚና እንደሚኖረው ተገልጿል። ከጠቅላይ ሚኒስትሩ ቢሮ የወጣው መግለጫ በአፍሪካ ህብረት መሪዎች እየተካሄደ ያለው የዛሬው ውይይት በተሳካ ሁኔታ መጠናቀቁን የሚያመለክታል። ይህ በእንዲህ እንዳለ የአፍሪካ ህብረት ቢሮ አባላት መሪዎች በአባይ ግድብ ላይ የቪዲዮ ውይይት ዛሬ ማድረጋቸው ተገለጸ። በሶስቱ ሀገራት የተዘጋጁ ሪፖርቶች ለህብረቱ ቢሮ አባላት መሪዎች መቅረቡንም ያገኘነው መረጃ ያመለክታል። በሌላ በኩል ግብጽ በርካታ የአፍሪካ ሀገራት የሚገኙበት አንዱ ጉባኤ እያዘጋጀች መሆኗ ታውቋል። ጉባኤው ስለ አባይ ግድብ እንደሚነጋገርና ግብጽ ፍላጎቷን እንዲያስጠብቅላት የምትማጸንበት እንደሆነ ተገልጿል። በአፍሪካ ህብረት አደራዳሪነት ደስተኛ ለሆነችው ግብጽ ወደ ጸጥታው ምክር ቤት ዳግም ልትሄድ እንደምትችልም መረጃዎች ያሳያሉ። ከጠቅላይ ሚኒስትሩ ቢሮ ማምሻው መግለጫው ከመውጣቱ በፊት ያነጋገርኳቸው የኢትዮጵያ ተደራዳሪ አንዱ የሆኑት ኢንጂነር ጌዲዮን አስፋው ለግብጽ የሚበጃት በአፍሪካ ውስጥ ድርድሩን ማካሄድ ብቻ ነው ይላሉ። ያንዳንዱ ሀገር ግብጽም ሱዳንም ኢትዮጵያም የራሳቸውን ሪፖርት አቅርበዋል። በተጨማሪ እነዚህ ታዛቢና ኤክስፐርቶች የሚባሉ ደግሞ እነሱም አፍሪካ ህብረት ፕሬዚደንቱ ሳውዝ አፍሪካ ፕሬዚደንት ሪፖርቱ ቀርቦላቸዋል። እንግዲህ ዛሬ እሱ ላይ ነው የሚነጋገሩት የመሰለኝ። ያው መሪዎቹም ይኖራሉ የሶስቱም ሀገር መሪዎች። ስለዚህ እሱ ሪፖርቶች ላይ የየሀገሩ ሪፖርቶች ላይ እና በኤክስፐርቶቹ የቀረቡት ሪፖርቶች ላይ ይነጋገራሉ። ከዛ ንግግር በኋላ ነው ምናልባት ወደፊት አቅጣጫ የሚቀመጥለት ብለን ነው። በእኛ በኩል እንግዲህ በአፍሪካ ህብረት በኩል በተጀመረው መንገድ ቢቀጥል ጥሩ ብለን ነው ያሰብነው። ኢትዮጵያ ምን ትጠብቃለች? ማለት ከዚህ ድርድር የምትጠብቀው ነገር አለ? እስካሁን በተደረገው ድርድር የተወሰኑ ነጥቦች ላይ አሁንም ስምምነት ስላልተደረሰ ያልተደረሰባቸውን ነጥብ ቀጥሉ በዚሁ በአፍሪካ ህብረት መሪነት ይቀጥል የሚል ነው እኛ በእኛ በኩል የምንጠብቀው። ወደ ሌላ መድረክ ለመሄድ ሳይሆን ምናልባት እንግዲህ ግብጾች ወደ ጸጥታ ምክር ቤት ይሄዳሉ እንደዚህ የሚባል እንሰማለን። ግን በእኛ በኩል እስከባቀው ሱዳንም በዚሁ በአፍሪካ ህብረት ድርድር የተደረገባቸውና ስምምነት ያልተደረሰባቸውን ነጥብ ላይ ውይይት እንዲቀጥል የሚል ነው የምንጠብቀው። ኢንጂነር ጌዲዮን፣ ሌላ ዛሬ የሰማነው በግብጽ በኩል አንድ መለስተኛ የሆነ የአፍሪካ ሀገሮች የሚሰባሰቡበት አንድ ጉባኤ አዘጋጅታለች በዋናነት በኢትዮጵያ ግድብ ላይ ለመነጋገር እንደሆነ ይገመታልና ግብጽ በሌላ አቅጣጫ በዚህ መልኩ ጉዳዩን ሌሎች ሀገራትን ለማግባባት እየሞከረች ነውና ኢትዮጵያ ይህንን እንዴት ታያለች? ከግብጽና ከሱዳን በተጨማሪ 9 ሀገሮች አሉ ናይልን የሚጋሩ 9 አፍሪካ ሀገሮች ኢትዮጵያን ጨምሮ ማለት ነው። እኛ አሁን በህዳሴ ግድብ ላይ ስንደራደር የሌሎችም ናይልን የሚጋሩ ሀገሮችንም ጥቅም አብሮ ለማስከበር በዛ ላይ የውሃ ስምምነት እንድንገባ ግብጽም ሱዳንም እንዲገቡ በዚህ በመሪ ስምምነቱ በኮፕሬት በኢንቴሬ ስምምነት በሚባለው ውስጥ እንዲታቀፉና ወደፊትም የውሃ ፍትሀ የሆነ የውሃ ክፍፍል እንዲሆን ነው አላማው። ስለዚህ ወደ አፍሪካ መምጣታቸው ጥሩ ነው። በተለይም የናይልን ውሃ በሚካፈሉ ሀገሮች የሚሳተፉበት ስብሰባ ከሆነ በጣም ጥሩ ነው። ሌሎችም ሀገሮች ለጥቅማቸው ሌሎችም ሀገሮች ለመብታቸው እንደሚከራከሩ ነው የምገምተው። ስለዚህ ወደ አፍሪካ መምጣታቸው በሌላ መንገድ እስካልሆነ ድረስ ጥሩ ነው። ሌላው የሚነሳው ምናልባት በቅርቡ ኢትዮጵያ ግድቡን ውሃ ሞልታለች አልሞላችም የሚለው ግብጻውያንም ማብራሪያ ጠይቋል። ሱዳን ግን ውሃው ቀነሰብኝ የሚል መግለጫ መስጠቷን ነው የሰማነውና እንደው በአጠቃላይ የግድቡ ሁኔታ ምን ደረጃ ላይ ይገኛል? የውሃ ሞልቱና ግድቡ የማይለያዩ ፕሮሰሶች ናቸው ብለን ቀደም ብለን እንትን ብለናል። እና ግድቡ ቁመት ኮንክሪቱ ባደገ ቁጥር የውሃው ከፍታ እየጨመረ ይሄዳል። አሁን ያው በፊት እንደተገለጸው 560
ሜትር ላይ ወይም ግድቡ መሰረት 60 ሜትር ከፍ ብሏል። ስለዚህ ውሃው ያንን ተከትሎ ነው ከፍ ይያለ የሚሄደውና ያንን አይንክ ሶስቱም ሀገሮች ሁለቱም የረታች ሀገሮች ያቁታል። ያው ቀደም ብሎ በ2015ም ተፈረመው የመረስምምነት ውስጥ አለ ይሄ ኮንስትራክሽንና ግንባታውና የውሃ ሙሊት ጎን ለጎን እንደሚካሄድ። በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ የደነት ሹም በቁጥጥር ስር መደረጋቸው ተገለጸ። የደነት ሹሙ ከሌሎች ዋትባል ስልጣናት ጋር ያገረን ሚስጥር ለሀገር ውስጥና ለውጭ የሽብር ኃይሎች ሰጥቷል በሚል መጠርጠራቸው ተመልክቷል። በብሔራዊ መረጃና የደነት መስሪያ ቤት የአቃቂ ክፍለ ከተማ የደነት ኃላፊ ሆኖት አቶ አጽባሃ አለማየው የአርቲስት አጫሉ ሁንዴሳን ግድያ ተከትሎ በቁጥጥር ስር ከዋሉ የዋታባላት ውስጥ እንደሚገኙበት የደረሰን መረጃ ያመለክታል። አጫሉ ላይ ግድያ የተፈጸመው በአቃቂ ቃሊቲ ክፍለ ከተማ ገላን ኮንዶሚኒየም አካባቢ መሆኑ የሚታወቅ ነው። የደነት ኃላፊው ትላንት ፍርድ ቤት ሲቀርቡም ፖሊስ ለሽብር ቡድኖች ሚስጥር አሳልፎ ሰጥቷል በሚል እንደ ተጠረጠራቸው አስተውቋል። በተያዘ ዜናም ከደነት ኃላፊው ጋር ትላንት ፍርድ ቤት የቀረቡት የአዲስ አበባ ከተማ የህዋት ጽፈት ቤት ኃላፊ አቶ ተወልደ ገብረ ጻድቃን እንዲሁም የህግ ጥናትና ምርምር ማዕከል ሚኒስትር ዴታ አቶ ተስፋለም ይህደጎ ያገረን ሚስጥር ለሽብር ቡድኖች አሳልፎ በመስጠት መጠርጠራቸው ታውቋል። በችሎት የተነበበው የፖሊስ የምርመራ ውጤት እንደሚያሳየው ሶስቱ የህዋት ባል ስልጣናት ያገረን ሚስጥር ለሽብርተኞች በመስጠት ሀገሪቱ ላይ ብጥብጥ እንዲነሳ አድርገዋል። ፖሊስ እንዳለው ያልጨረስኩት ምርመራ አለ፣ ተጨማሪ የሚያዙ ተባባሪዎቻቸውን እየፈለኩ ነው በማለት የ14 ቀናት ቀጠሮ ጠይቆ ተፈቅዶለታል። ህዋት ባለፈው ሳምንት ባወጣው መግለጫ የሁለቱን ባል ስልጣናት መታሰር ተክሶ እንዲፈቱ ሲጠይቅ የደነት ኃላፊውን በተመለከተ ያነሳው ነገር የለም። ህዝባዊ ወያኔ ሓርነት ትግራይ ህወሓት አዲስ አበባን ጨምሮ ከተለያዩ የኢትዮጵያ አካባቢዎች የትግራይ ተወላጅ ወጣቶች መሬት ይሰጣቸዋል በሚል ጥሪ ወደ ትግራይ እንዲመጡ ካደረገ በኋላ ወደ ጦር ማሰልጠኛ ካምፕ ያስገባቸው መሆኑ ተገለጸ። በአዲስ አበባ ነዋሪ የሆኑ የትግራይ ተወላጅ ለኢሳት እንደገለጹት ከሁለት ሳምንት ወዲህ ጥሪውን ተቀብለው መሬት ሊረከቡ የሄዱ ወጣቶች ትግራይ ሲደርሱ ታጠቁ ተብለው ወደ ካምፕ እንዲገቡ ተደርገዋል። የትግራይ ተወላጅ የሆኑት እናት የትግራይን ህዝብ ለጦርነት ለመማገድ የተዘጋጀውን የህዋትን ቡድን የፌደራሉ መንግስት ጣልቃ ገብቶ ህዝቡን እንዲታደግም ተማጽነዋል። ከመሃል ሀገርና ከሌሎች ክልሎች ወጣት የሆኑትን የትግራይ ተወላጆች መሬት ይሰጣችኋል ተብሎ ተጠሩ። መሬት ትታደላላችሁ ለኑሮ መቋቋሚያ ማለት ነው። እዛ ከደረሱ በኋላ ግን የገጠማቸው ታጠቁ የሚል ነው እንጂ መሬት የተሰጣቸው የለም። ስለዚህ በአስር ቀን ውስጥ ያለ ተጨባጭ መረጃ ነው የምነግርህ። እዛ ሲደርሱ ግን የገጠማቸው መሬት የለም፣ መሬት የሚባል እደላ የለም። ጥሪው አካል ማን ነው? የትግራይ ክልል ነው? የህወሓት ነው? ጥሪውስ በወረቀት ነው? በምንድን ነው የተጠሩትና ወጣቶቹ ስለምንድን ነው አልሄዱም ጥሪውን ተቀብለው? ጥሪውማ ያው መሬት የሚሰጥ ማን እንደሆነ ታውቃላችሁ። መሬት ወላጅ አይሰጥ፣ መሬት እዛ ያለው እያስተዳደረ ያለ አካል ነው። እንሰጣችኋለን ብሎ ተናግሮ በወላጆቻቸው በኩል በስልክ መሬት ሊታደል ነው ኑ ተብለው ተጠርተው ነው ይሄ የሆነ ያለው። እንደሄዱ ወታደራዊ ማሰልጠኛ አስገቧቸው ወይስ አሁን በምን ሁኔታ ላይ ነው ያሉት? ከዚህ ሄዱት ከማል ሀገር ሄዱት እንደሱ ብለው ጠይቀዋቸው እንግዲህ እዛው ነው ያሉት። አሁን እዛው ነው ያሉት፣ እየሰለጠኑ ያሉም አሉ። በከፊል ግን የማታለሉን ነገር ነው። ከዚህ የተጠሩበት ነገር ሌላ፣ እዛ ሲሄዱ የመንግስት አጀንዳ ሌላ መሆኑን እንድታውቁ ነው። ውሸቱን ይሄ በየቀኑ የሚደረግ ውሸት ማስፈራራት፣ አዳኝህ እኔ ነኝ፣ በዛ በኩል እገሌ መጣ፣ በዚህ በኩል እገሌ መጣ የሚለውም እንዳለ ነው። በዛላንበሳ በኩል 8 መኪኖች ጦርና ጦር ሰራዊት የያዙ ማለት ነው መጡ ብሎ ተወርቶ አሁን በዚህ ሳምንት ተወርቶ ዛላንበሳ ተደውሎ ሲጠየቅ ምንም የሆነ ነገር የለም ተባለ። ዛላንበሳ ማለት የኤርትራና የትግራይ ቦርደር ነው። አቁቆ ሆነ እንዲህ አይነት ውሸት በየ
ያው መጥብህ ዲሊያረጉህ ነው አዳኝ እኔ ነኝ ወደኔ ተጠጋሚሉ ነገሮች እናያለን። ስለዚህ ህዝቡ አመራራቸው ተመችቶት ሳይሆን በቀንበር በከባድ ቀንበር ስር እንዳለ ተገንዝቦ ደንዝዞ እንዳለ ተገንዝቦ አንድ የአዲስ አበባ የፌደራል መንግስት ጣልቃ እንዲገባ እሱም ህዝብ ነው። በነገራችን ላይ ትናንት ማታ ንጉሱ ጥላሁን ናቸው መልእክት ሲናገሩ የተናገሩት በሙሉ እውነት ሆኖ ግን እዛ ያለው ህዝብ የኢትዮጵያ የፌደራሉ መንግስት አካል የሆነ ነው አካል ነው። ስለዚህ በብርጫ ዙሪያ ሲናገሩ ነው የምንተወው አይደለም ለተጫነበት ቀንበር የምንተወው ስላልሆነ ጣልቃ ገብቶ ማድረግ ያለበትን ሊያደርግ ያስፈልጋል። ጦርነትም ከተደረገ ጦርነት ከወንድማችን ጋር ከአማራ ጋር ከኦሮሞ ጋር ሳይሆን ጦርነት ከራሱ አካል ጋር ሳይሆን ጦርነት በውጭ እየመጣብን ካለ ጋር እዛ ድረስ ከሄደ ማለት ነው። እስከዛሬ በቂ ጦርነት በቂ ድህነት በቂ ጉስቁልና አካል መጉደል ነው ትግራይ ውስጥ የታየውና እሱ እንዲደገም ስለማልፈልግ ነው እናንተም ባውንስ ባክ በማድረግ የህዝቡን በትክክለኝነት ችግር በማውጣት በማስረዳት ለሌላው እንድትጠቅሙ የፌደራል መንግስትን የዶክተር አብይ መንግስትን ጣልቃ ገብቶ እንደ ህዝብ እንዲመለከተው ስራ እንዲሰሩበት ነው ይሄንን ለመናገር የፈለኩት። በተያዘ ዜና ፈንቅል በሚል የተደራጀው እንቅስቃሴ ወደ ወሳኝ ምዕራፍ እየተሸጋገረ መሆኑን አስተባባሪው ገለጸ። በቅርቡ ከውጭ ሀገር ወደ ሀገር ቤት ትግሉን ለማስተባበር የገባው አቶ የማነ ንጉስ የትግራይ ህዝብ በዋት ጭቆና ስር መኖር እንደማይችል እየገለጸ በመሆኑ ይህንን የህዝብ አቋም አስተባብረን ለውጤት ለማብቃት በሰፊው እየሰራን ነው ሲል ለኢሳት ገልጿል። በሾች የሚቆጠሩ የትግራይ ወጣቶችን በግዳጅ ወደ ማሰልጠኛ ያስገባ ነው የሚለው የአቶ የማነም የትግራይ እናቶች ድርቆሽን ጨምሮ ለሰራዊቱ ቀለብ የሚሆን ስንቅ እንዲያዘጋጁ እየተገደዱ ነው ብሏል። እንግዲህ እኛ ከተመሰረትን ቆይተናል ወደ ተግባራዊ እንቅስቃሴ ከገባንም ሰንበት ብለናል። ፈንቅል የተሰኘው የወጣቶች እንቅስቃሴ ጀምረናል። አሁን ደግሞ ወደ ተግባር በመግባት ከሶሻል ሚዲያና ከሚዲያውን በዘለለ መልኩ ወጣቶችን አደራጅተን ወደ ተግባር እየገባን እንገኛለን። ውጤቱም በጣም አመርቂ ነው። ህዝባችን ተቀብሎናል። ኢትዮጵያውያንም ተቀብሎናል። በእነዚህ ሁኔታ ነው ያለው። አሁን በትግራይ ህዝብ ላይ የሚደርሰው እንግዲህ ምን ሰማቸው ብዙ ነገሮች አሉ። የትግራይ ህዝብ ስሜት እንዴት እየኖረን ያለው ምንድነው? ስለ ትግራይ የምትሰሙት ከነፋማው ብቻ ሳይሆን ባሉ አረጋጀትና በአባሎቻችን በየቀኑ በሚደርሰን መረጃ መሰረት አሁን ህወሓት ከነበረው ግፍና ጭቆና አሁን ቀጥሎበታል። በይበልጥ ደግሞ ወደ ጦርነት ነጋሪት እየነገረ ወጣቱን ጋር አማራ ሲፈነው ሲበላ ነው አብይ ሊያጠፋ ነው የሚል የጦርነት ነጋሪት በመንገር ከሌላ ኢትዮጵያ በሌላ አካባቢ የሚገኙ የትግራይ ተወላጆች ኑ ሰባካሪ እንሰጣቸዋለን ብድር ይሰጣል ብሎ እንዲመጡ በማድረግ ከዛ በኃይል በፖሊስ በልዩ ኃይል በማፈን ወደ ማሰልጠኛ ካምፕ ድሮ በርሃ ያለ ሲጠቀምባቸው የነበሩ የማሰልጠኛ ካምፖች እነጻይ አግበ በሽዎች የሚቆጠሩ ወጣቶች በኃይል አስገድዶ ያሰለጠነ ይገኛል። ይህ ብቻ ሳይሆን ህዝቡን በግድ ድርቆሽ እንዲያዘጋጅ ቋንታ እንዲዘጋጅ እንቁላል ለልዩ ኃይልና ለተለያየ የጸጥታ አካላትን እንዲያዘጋጅ እያደረገ ነው ያለው። ከዚህ ይባስ ብሎ ደግሞ ህዝቡ ቀፍ እንዳይበላ ስንዴና ማሽላ ብቻ እንዲበላ የመከራ ጊዜ የመጣ ነው ካሁን በኋላ ጤፍ እንዳትበሉ የሚል ትዕዛዝ ብለን በድምፅ ወያነ ሳይቀር አስተላልፈዋል። ስለዚህ ትናንትም የነበረው መግለጫ አይታል። ህወሓት በቅርብ ጊዜ የተለያዩ መግለጫዎች እየሰጠ ነው የሚገኘው። ስለዚህ ህዝባችን እያሸበሩትና እያስጨነቁት ነው የሚገኙት። የማነ የህዝቡስ ምላሽ ምን ይመስላል? ምን እያለ ነው የትግራይ ህዝብ? እንግዲህ የትግራይ ህዝብ አብዛኛው የህወሓት የማደናገር ፕሮፓጋንዳ ሰልችቶታል። ያቃል አልቀበልም ብሏል። በቲቪና በሬዲዮ የወጣ ቀረርቶና የጦርነት ነጋሪት ናገረው ካድሬውና ከህወሓት ስርዓት ተጠቃሚ የሆነው እንጂ አብዛኛው የትግራይ ህዝብ አሁንም ህወሓትን ጀርባ ከነሳ ቆይተዋል። እኛም እንደ ፈንቅል እንደ እንቅስቃሴ ህዝቡን አዋርድ እያደረግን ስፔሻሊ ወጣቱ ወግድ እንዳይል በህወሓት ጎን እንዳይሰለፍ ከአሁን በኋላ የትግራይ ህዝብ ጦርነት እንደማያስፈልገው በስቲው እያስተማርና እየተናገር ነው የምንገኘው ማለት ነው። ስለዚህ ህዝቡ የህወሓት ጥሪ አልተቀበለም። በኃይል ረወጥ እየዘመተ ያለ እንጂ አንድም ወጣት የህወሓት ትግል የተቀበለ የለም። አቶ ማር ከሌሎች የትግራይ ፖለቲካ ድርጅቶች ጋር ያላችሁስ ግንኙነት በተለይ ፈንቅል አሁን ወጣቶች እየገቡ ነው እንደምናየው ሴቶችም ሌሎችም ተቀላቅለውታል እንደሰማነውም ከሆነ ከሌሎች የትግራይ ፖለቲካ ድርጅቶች ጋር ምን ያህል አብራችሁ እየሰራችሁ ነው? እንግዲህ እኛ ከሌሎች የትግራይ ፖለቲካ ፓርቲዎች በሐሳብ እንደጋገፍን እንችላለን። ግን
ሌሎች ፓርቲዎች በምርጫ ቦርድ ተመዝግበው በህጋዊ መንገድ ህወሓትን በምርጫ እናሸንፋለን ብለው የሚታገሉ ወደ 10 ፓርቲ የሚጠጉ ፓርቲዎች አሉ። እኛ ግን ህወሓት በዲሞክራሲያዊ መንገድ አይወድቅም። ልክ በኢትዮጵያ ተጠራርጎ እንደተባረረው የቀሮና የፋኖ አይነት እንቅስቃሴ ወጣቱን በማደራጀት ህወሓት በሰላማዊ መንገድ በመዝጋት የህዝባዊ እንቢተኝነት በመፍጠር በምናደርገው ትግል እንድታገዝና በኃይል ለማስወገድ ነው የተመሰረተ ነው እንጂ ሆን ከሌሎች እንለያለን። ይህ በእንዲህ እንዳለ የፈንቅልን እንቅስቃሴ የሚደገፈው የኤርትራ በኤርትራ መንግስት ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል ገለጹ። የኤርትራ መንግስት ፌደራሉ መንግስትና ባንዶች በትግራይ ህዝብ ላይ ተነስተዋል ያሉት የዋቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የትብብር እንደማይሳካም ያላቸውን እምነት ገልጸዋል። አንድ የሆነ ፈንቅል የሚባልም ሰምተናል። ሻቢያም ያለበት ነው በግላጭ አስመራ ሆኖ ሲበጠብጡ የነበረውን እንዳይበቃቸው አሁን ሀገራችን ውስጥም ሆኖ ፈንቅል የሚባልን ደግፈው ተባብረን ነው ያንን ንጥረገው ያለ ናቸው። ስለዚህ በቀጣ በሐሳብ ብቻ አይደለም ባደረጃጀትም ፈንቅል ያው ፌደራል መንግስትም የሚያውቀው ነው ሻቢያም የሚደግፈው ነው የትግራይን ጥቅም አሳልፈው የሰጡ የትግራይ አንዳንድ ተወላጆችም አሉበት ሌሎችም የሚወሩት ነው። እንደዚህ አይነት ስብስብ በአንድ ድርጅት 3 4 ሁለት መንግስት እና ባንዳዎች የሚገኙበት ተደጋግፈው ሶ ይሄን ትግራይን የትግራይን መንግስት የትግራይን ህዝብ ለመበጥበጥ ከውጭ ኃይል ጋር ተባብሮ መስራትም ነው ያያየን ያለን። ስለዚህ የተሄደበት ያለው ርቀት በጣም ሰፊ ነው። ይሄ የክህደት ጉዞ ነው። አንዳንድ ሰዎችን በግላጭ የሚተናገሩት ይሄን ነው። ከኤርትራ ጋር ሆነን ትግራይ እንቀጥቅጥ ነው። ኮመንድ ነው ይሆን ያለው ያገር የካዲዎች ስብስብ የሞላበት ነው ይሆን ያለው። አሁንም የፖለቲካ ልዩነት ካለ በአግባቡ ነው የውጭ ኃይል ተጠቅሞና በአደባባይ በሚዲያዎች የሚነገሩበት ሻቢያን ይዘን እንግጠመው ብቻቸውን መቅጠም እንደማይችል ስለሚያውቁ ከሻቢያ ጋር ሆነን ለዚህ የሀገር እንደዚህ አይነት የፖለቲካ ሻቢያዎች አስመራ ሆነው መበጥበጣቸዋል በቃ ብሎ ፈንቅል የሚባል የትግራይ ባንዶች የተሰባሰቡበትን ስብስብ እየደገፈ ነው ያሉት ዶክተር ደብረ ጽዮን ገብረ ሚካኤል ህወሓትን ማስወገድ የሚቻለው በምርጫ ብቻ ነው ሲሉ ተደምጧል። የሚፈነቀል ነገር የለም የሚፈነቀል ድንጋይ ካለም የሚቀበሩበት ይሆናል ሲሉም አስጠንቅቀዋል። አሁን ይሄ የፈንቅል ብዙ ትርጉም አለው ማለት አይቻልም ግን አስተሳሰቡ ነው የሚያሳየን ያለው በሁሉም በዛም ጥረት አድርገው ሳይሳካ ሲቀር እስቲ ደግሞ የሆነ ድርጅት ንፍጠርና የሆነ ብጥብጥ ንፍጠር የሆነ ግጭት እስቲ ንፍጠር ከተሳካልን እስቲ ሞክረው ሁሉንም ነገር ለመሞከር ወደ ኋላ እንደማይሉ እያየን ያለነው ማለት ነው። ለዚህ የዚህን ህዝብ መዳከም መንበርከክ የሚፈልጉ ወገኖች የማያደርጉት ጥረት እንደሌለ ማየት ይችላል። አሁን ፈንቅል የሚባለው እንዳልኩት የሌቦች ስብስብ የዓላማም አይደለም የጥቅም ምንድነው የሚፈነቅለው ድንጋይ የሚቀበርበት ብቻ ነው። የሚቀበርበት ድንጋይ መፈንቀል ይችላል የሚፈነቅለው ግን ምንም ነገር አይኖርም። ሶ የጥረት ያው አሳሰባቸውን ለማየት ምን ያህል እንደወረዱ ሌባን በማሰባሰብ የትግራይ መንግስት የትግራይ ህዝብን እንበጠብጣለን ማለታቸው ውርደታቸው ነው የሚያሳየው። ውርደታቸው ተመልካቾቻችን በህዋት በኩል በኤርትራ መንግስት ላይ በተደጋጋሚ የሚቀርቡ ክሶችን በተመለከተ የኤርትራን ምላሽ ለማግኘት ሁለት ባለስልጣናት ጋር ደውለን ተመሳሳይ ምላሽ ሰጥተውናል። የኤርትራ መንግስት ቃል አቀባይ አቶ የማነ ገብረ መስቀልና የፕሬዝዳንት ኢሳያስ አፈወርቂ አማካሪ አቶ የማነ ገብረአብ ሁለቱም አንድ አይነት ምላሽ ሰጥተውናል። ለህዋት ማንኛውም ክስ ምላሽ አንሰጥም ያሉት በመጨረሻም ዜና ረፍት
በኢትዮጵያ የነጻነት ትግል ውስጥ ረጅም ተሳትፎ የነበራቸውና የተለያዩ የሚዲያ ተቋማት እንዲመሰረቱ ሙያዊ ድጋፍ ሲያደርጉ የኖሩት አቶ አለማየሁ በላይነ ጉዱ ካሳ በድንገተኛ ህመም በተወለዱ በ57 አመታቸው ጀርመን ኮሎኝ ከተማ በሚገኘው መኖሪያ ቤታቸው ባለፈው ቅዳሜ ከዚህ ዓለም በሞት ተለይቷል። የዚህን የዜና ረፍት ዝርዝር ኃይሉ ማሞ ከጀርመን ቀጥሎ ያቀርባል። አለማየሁ በላይነህ ቡዞች ጉዱ ካሳ በተሰኘው የትግል ስማቸው ያውቋቸዋል። የኢትዮጵያውያንን የነጻነት ትግል የተከላከሉት ገና ለጋ ታዳጊ ያሉ ነው። የኢሃፓ የዞን መሪ ከመሆን አልፎም ዲሞክራሲያ የተሰኘውን የድርጅቱ ልሳን ከታናሽ ወንድማቸው የይስ በላይነህ ጋር በቤት ውስጥ ያተሙም ያሰራጩ ነበር። አቶ አለማየሁ በላይነህ ከነ ወንድማቸው በዚሁ ስራቸው ሰበብ እስር ቤት ሲገቡ እድሜያቸው 16 ዓመት ነበር። ሁለቱ ወንድማማቾች ከ1970 እስከ 1972 ሁለት ዓመታትን በእስር ሲያሳልፉ ለጋ እድሜያቸውን ብቻ ሳይሆን የከፈሉት ሰቆቃዊ የሆነውን የእስር ቤት የምርመራ ዘዴ ጭምር ነበር። አቶ አለማየሁ በላይነህ ከእስር ከተፈቱ በኋላም በአዲስ አበባ ተግባረ ዕድ ትምህርት ቤት በራዲዮ ኤሌክትሮኒክስ ተመርቀው በሞገድ ባለሙያነት ሀገራቸውን አገልግለዋል። በአዲስ አበባ ዩኒቨርሲቲም በኤሌክትሪካል ኢንጂነሪንግ ትምህርታቸውን እስከ 3ኛ ዓመት ከገፉ በኋላ ከሀገር በመውጣት በጀርመን ሀገር ሙያዊ ክህሎታቸውን አዳብረው በቪዲዮ ኢንጂነሪንግ ሙያ የዓለም ዋንጫን ጨምሮ ዓለም አቀፍ ግዙፍ ዝግጅቶችን በቀጥታ በማሰራጨት በአውሮፓ ባሉ ግዙፍ የቴሌቪዥን ጣቢያዎች ዝናን ለማትረፍ የቻሉ ነበሩ። ሙያቸውን ለሀገራዊ ተግባር በመዋልም በመሰረቱት የአደራ ድምፅ ራዲዮ ኢትዮጵያውያንና ድርጅቶቻቸው ድምፃቸውን እንዲያሰሙ ሲያደርጉ ቆይተዋል። ግንቦት 7 ከተመሰረተ በኋላም የድርጅቱ ራዲዮ ወጪ ቆጣቢ በሆነ መልኩ እንዲሰራ በማስጀመርና በማስልጠን መሰረቱን ጥለዋል። በኢሳት ምስረታ ወቅትም አምስተርዳም ድረስ አስፈላጊውን የቴክኒክ ቁሳቁስ በራሳቸው ወጪ ወስደው ስቱዲዮ የቴክኒካዊ አቅሙን እንዲያዳብርና ስራ እንዲጀምር የሙያ አሻራቸውን አሳርፈዋል። በወቅቱ ዝነኛ የነበረው የኢትዮጵያ ወቅታዊ ጉዳዮች የመወያያ መድረክ ኢካዲፍ የፓልቶክ ስብስብ እንዲጀምር በማስተባበርና በመምራትም ትልቅ ዝናን አትርፏል። አቶ አለማየሁ በላይነህ በሀገር ቤት ደረጃውን የጠበቀ የቴሌቪዥን ጣቢያ ለማቋቋም ፕሮጀክት ነድፈው አስፈላጊውን ቅድመ ዝግጅት እያደረጉና የህግ ጉዳዮችን እያስፈጸሙ ባሉበት ሁኔታ ያሳለፍነው ቅዳሜ ብዙም ባልጸና ህመም በተወለዱ በ57 ዓመታቸው ጀርመን ኮሎኝ በሚገኘው መኖሪያ ቤታቸው ከዚህ ዓለም በሞት ተለይተዋል። አቶ አለማየሁ በላይነህ ባለትዳርና የሁለት ወንዶች ልጆች አባት ነበሩ። የኢትዮጵያ ሳተላይት ቴሌቪዥን ኢሳት በአቶ አለማየሁ በላይነህ ህልፈተ ህይወት የተሰማውን ሀዘን እየገለጸ ለቤተሰቦቻቸው፣ ለወዳጆቻቸውና በእሳቸው ሞት ላዘኑ ሁሉ መጽናናትን ይመኛል። ተመልካቾቻችን የሳቱ ዜናዎች እነዚህ ናቸው። ሌሎች ዜናዎችን ጨምረን በልዩ የዜና ክፍለ ጊዜያችን ወደ ኋላ ላይ እንመለሳለን። ከቴክኒሻን ሱራፌል ተዛዙ ጋር መሳይ መኮንን ነበርኩ። ጤና ይስጥልን።